ባዮሎጂ ለህብረተሰቡ በብዙ መንገድ አገልግሎት ይሰጣል። በዚህ ቪዲዮ ላይ የምናየው በአመጋገብ ስርዓት ላይ ወይንም ኒውትሪሽን ላይ የባዮሎጂ እውቀት የሚያገለግለውን ወይም የሚጫወተውን ሚና እናያለን። አመጋገብ ስርዓት ወይንም ኒውትሪሽን የባዮሎጂ አንደኛው ቅርንጫፍ ሲሆን የሚያጠናው እኛ የምንበላቸውን የተለያዩ ምግቦችን ያጠናል እና እነዚህ ምግቦች ምን የሚያመጡትን ሰውነታችን ላይ የሚያመጡትን ለውጦች፣ ጥቅሞችን ሁሉ ጨምሮ የሚያጠና ሳይንስ ሲሆን የሚከተሉትን ጥናቶችን ያካትታል። በመጀመሪያ ምግብ እንዴት እንደሚገኝ የሚለውን ያጠናል። ምግብ በብዙ መንገዶች ይገኛል። ከእርሻ ሊሆን ይችላል፣ ውሃ ውስጥ አሳዎች በማደን አሳም ሊሆን ይችላል። የተለያዩ ስጋዎች ደግሞ ከተለያዩ ከከብት ከዶሮ ሊሆን ይችላል እና ምግብ እንዴት እንደሚገኝ አንድ ያጠናል። ሁለተኛ ደግሞ ምግብ እንዴት እንደሚፈጭም ያጠናል። ምግብ እንዴት እንደሚፈጭ ስንል ያው ሰውነታችን ውስጥ ምግቡ ከተበላ በኋላ ሰውነታችን እንዴት ነው ይሄ ምግብ የሚፈጨው የሚያልፈውን ሁኔታ ያጠናል። የተለያዩ ምግቦች በተለያየ መንገድ ነው የሚፈጨው በሰውነታችን እና ኒውትሪሽን ወይንም የአመጋገብ ስርዓት እነዚህን የተለያዩ የአፈጫጭ ሁኔታዎችን ያጠናል። በሶስተኛ ደረጃ ደግሞ ምግብ ውስጥ ያሉትን ንጥረ ነገሮችን የሚያጠና ነው። ምግብ ውስጥ ያሉትን ንጥረ ነገሮች ኒውትሪየንትስ ይባላሉ በእንግሊዝኛ። እና እነዚህን ንጥረ ነገሮችን ያጠናል። የተለያዩ ምግቦች የተለያዩ አይነት ንጥረ ነገሮችን ያሏቸው እና ይሄንን ያጠናል ማለት ነው የአመጋገብ ስርዓት ወይንም ኒውትሪሽን። በአራተኛ ደረጃ ደግሞ በዚህም ተያይዞ ማለት ነው ንጥረ ነገሮች ለሰውነታችን የሚጫወተውን ሚና ወይንም ጥቅምም ያጠናል ማለት ነው የአመጋገብ ስርዓት። ቅድምም እንዳልኩት ምግብ ውስጥ የተለያዩ ንጥረ ነገሮች አሉ። የተለያዩ ምግቡ የተለያየ ንጥረ ነገሮች አሏቸው እና እያንዳንዱ ንጥረ ነገር በሰውነታችን ውስጥ የሚጫወተውን ሚና ያጠናል ማለት ነው ኒውትሪሽን ወይንም የአመጋገብ ስርዓት። አሁን እንድታስቡት የምፈልገው ጥያቄ ከዚህ በፊትም በሌላ ቪዲዮ ላይ ተነጋግረናል፣ ምግብ ለምን ያስፈልገናል የሚለውን ነገር እንድታስቡት ነው የምፈልገው። በየቀኑ ምግብ ለምንድን ነው የምንበላው? ምንድን ነው ሰውነታችን ውስጥ የሚሰራው ነገር? ለምንድን ነው ምግብ የሚያስፈልገን የሚለውን ስናይ በመጀመሪያ ደረጃ ምግብ ለማደግ አስፈላጊ ነው፣ ወይም በእንግሊዝኛ ግሮ። ለማደግ ምግብ በጣም አስፈላጊ ነው። ያው ልጆች ያድጋሉ፣ በቁመት ይረዝማሉ፣ በሰውነትም ይተልቃሉ እና ይሄ ሁሉ ለውጥ ለማምጣት ምግብ አስፈላጊ ነው። ለምሳሌ ልጆችም ወይም ማንኛውም ሰው ሊጎዳ ይችላል፣ ሊወድቅ ይችላል። የተጎዳው የወደቀበት የቆሰለው ነገር መመለስ አለበት ወይ መጠገን አለበት፣ ቁስሉ መዳን አለበት። አዳዲስ የቆዳ ህዋሳቶች በቅለው ያንን ቁስሉን ቦታ መሸፈን አለበት እና ያንን ለማድረግ ህዋሳቶቹ እንዲባዙና ቁስሉን እንዲሸፍኑ ምግብ ያስፈልጋል ማለት ነው። ሌላ ምግብ የሚያስፈልገን ምክንያት ለመባዛት ወይም ለሪፕሮዳክሽን ምግብ ያስፈልጋል። የሰዎች እንዲዋለዱ ግዴታ ምግብም ያስፈልጋቸዋል። በሶስተኛ ደረጃ ደግሞ ጤንነትን ለመጠበቅ ግዴታ ምግብ ያስፈልገናል፣ ወይንም ጉድ ሄልት እንዲኖረን ግዴታ ምግብ አስፈላጊ ነው። ለምሳሌ ቅድም እንዳልኩት አንድ ሰው ቢጎዳ ቢወድቅ፣ ያ ቁስሉ እንዲድን ምግብ መበላት አለበት። የሰውነት ሙቀት የሚመጣው ሰውነታችን ሙቀት የሚመጣው ከምግብ ከምንበላው ምግብ ነው። ምንበላው ምግብ ኃይል ያመነጫል፣ ከዛ ሰውነታችን ሙቀት ያገኛል። ልባችን የሚመታው ምግብ ስለምንበላ ነው። ስጤነኛ ለመሆን ምግብ መብላት አለብን። በተጨማሪም ትክክለኛው ምግብ መብላት አለብን፣ የተመጣጠነ ምግብ መብላት አለብን። ቅድምም እንዳልነው ምግብ ውስጥ ያሉት ንጥረ ነገሮች የተለያዩ ናቸው እና ንጥረ ነገሮችም የተለያየ ስራ ነው የሚሰሩት እና ለእያንዳንዱ ንጥረ ነገር አስፈላጊ ስለሆኑ የሚሰሩት ስራ አስፈላጊ ስለሆነ የሚያስፈልገውን ትክክለኛውን ምግብ መብላት አለብን።
ከዚህ በፊትም በሌላ ቪዲዮ ላይ ተናል ለምሳሌ ለፕሮቲኖች አስፈላጊ ናቸው። አለ ፕሮቲን የፕሮቲን እጥረት የሚያስከትለው በሽታ አለ። እንደዛም ቫይታሚን ዲ ከወይም ካልሽየም እነሱም አስፈላጊ ናቸው ለአጥንት መዳበር። የነሱ እጥረት ሌላ ችግር ሊያስከትል ይችላል። አዮዲን የሚባለው ንጥረ ነገርም አስፈላጊ ነው። እሱ እጥረት ሌላ ችግር ሊያስከትል ይችላል። ቫይታሚን ቢ፣ ቫይታሚን ሲም እንደዚሁ አስፈላጊ ናቸው። የነሱ እጥረት ሌሎች ችግሮች ሊያስከትሉ ይችላሉ። ስለዚህ ምግብ ጤንነትን ለመጠበቅ አስፈላጊ ነው ማለት ነው። አሁን ደግሞ ምግብ ውስጥ ስለሚገኙ ስለተለያዩ ንጥረ ነገሮች እናያለን። ሁሉም ምግቦች ከሚከተሉት አንዱ ቢያንስ አንዱ ንጥረ ነገር ምግብ ውስጥ ይገኛል። ስለዚህ ምግብ ውስጥ ቢያንስ አንዱ ከዚህ ውስጥ አንዱ ምግብ ውስጥ ይገኛል ግዴታ፣ ከነዚህ ስድስቱ ማለት ነው። እነዚህም እንደምታዩት የመጀመሪያው ካርቦሃይድሬት ሲሆን ካርቦሃይድሬት የሚያካትተው እነ ዳቦ፣ ጤፍ እና የመሳሰሉት ሲሆን የሚገኘው ደግሞ እዚህ ስዕል ላይ የመጨረሻው ወይም የመጀመሪያው ሳጥን ጋር ይሆናል ማለት ነው። በሁለተኛ ደረጃ ደግሞ ሊፒድስ ናቸው። ሊፒድስ የስብ አይነት ሲሆን የሚገኘውም የተለያዩ አይነት ይሄ ቀይ ስጋ ውስጥ ጮማ ያላቸው ቀይ ስጋ ውስጥ ይኖራል፣ ቂቤ ውስጥ ይኖራል እና የምግብ ዘይቶች ውስጥም ከአትክልት ከሰሊጥ ኑግ ሱፍ ዘይቶች ውስጥም ሊፒዶች ይገኛሉ። በሶስተኛ ደረጃ ደግሞ ፕሮቲኖች ናቸው። ፕሮቲኖች የሚገኙት ስጋ ውስጥ አሳ፣ ዶሮ፣ እንቁላል ውስጥ አሉ። ወተት ውስጥም ፕሮቲን ይገኛል። ቺዝ ውስጥም አይብ አይነት ውስጥም ይገኛል። የተለያዩ ደግሞ ጥራጥሬዎች እንደነ ምስር፣ አተር፣ አኩሪ አተር ውስጥ ፕሮቲኖች ይገኛሉ። በአራተኛ ደረጃ ደግሞ ቫይታሚን ናቸው። ቫይታሚኖች የተለያዩ አትክልት ውስጥና ፍራፍሬ ውስጥ ቫይታሚኖች ይገኛሉ። ለምሳሌ ቫይታሚን ሲ የሎሚ ውስጥ ብርቱካን ውስጥ ይገኛል እና በጣም አረንጓዴ የሆኑ አትክልቶች እንደ ጎመን ውስጥ ቫይታሚን ሲ ይገኛል። ከዛ በአምስተኛ ደረጃ ምግብ ውስጥ ከሚገኙ ንጥረ ነገሮች ማዕድኖችን ያካትታል ወይንም ሚኔራሎችን። እነዚህም አብዛኛው ምግብ ውስጥ ይገኛሉ። ለምሳሌ ካልሽየም በወተት ውስጥ እና የወተት ግብዓቶች ውስጥ እንደነ እርጎ፣ አይብ ውስጥ ካልሽየም ይገኛል እና ካልሽየም በጣም ለአጥንት ጥንካሬ አስፈላጊ የሆነ ማዕድን ነው። መጨረሻ ደግሞ ውሃ ነው። ውሃ ያው ሁሉም ምግብ ውስጥ በተለያየ መጠን ይገኛል። በጣም አስፈላጊ የሆነ ንጥረ ነገር ነው ለእኛ ሕይወት እና ለጤንነታችን። በእነዚህ ንጥረ ነገሮች ስራ መሰረት ባዮሎጂስቶች እነዚህ ንጥረ ነገሮችን ወደ አምስት ቡድን ይከፋፍሉታል። የመጀመሪያው ግሩፕ ኤ ሲሆን ወተትንና ቺዝን ወይንም አይብን ያካትታል። እነዚህ የፒራሚዱ ላይ ስናየው እዚህ ጋር ነው የሚገኘው ማለት ነው ግሩፕ ኤ። በቀን ደግሞ እስከ 300 እስከ 600 ግራም ወተትና አይብ ወይም ቺዝ እንድንመገብ ይመከራል። ይህም ማለት ወደ አንድ ብርጭቆ ወተት ወይም ሁለት ብርጭቆ ወተት ማለት ነው። ግሩፕ ቢ ውስጥ ደግሞ አትክልትና ፍራፍሬ ይገኙበታል። ግሩፕ ቢ ያው በፒራሚዱ እዚህ በሁለተኛ ደረጃ ላይ ይገኛል እና የሚመከረውም በቀን እስከ አራት ጭልፋ ወይንም አራት ሰርቪንግ ማለት ነው። ያው አራት ፍራፍሬ ወይም አራት አትክልት አይነቶችን መመገብ ያስፈልጋል በቀን ማለት ነው።
በሶስተኛው ደረጃ ግሩፕ ሲ ጋ ስንመጣ ደግሞ ስጋና እነዚህ ጥራጥሬዎች ያካትታል። እነ ምስርና አተር፣ አኩሪ አተርን የመሳሰሉትን በፒራሚዱም ላይ በሶስተኛ ደረጃ ጋር ይገኛል ማለት ነው። ወደ ግሩፕ ዲ ደግሞ ስንመጣ የሚያካትተው እነ ዳቦ፣ ጤፍ፣ የተለያዩ እህሎች እንደነ ገብስ፣ ስንዴና የመሳሰሉትን ሲሆን እዚህ ጋ የመጨረሻው ፒራሚዱ መጨረሻ ላይ ነው እና በቀን የሚመከረው ደግሞ ሁለት የዳቦ ቁርስ ወይም ሁለት ጥቅል እንጀራ በርከት ብሎ የምንጠቀመው ወይም የምንበላው ምግብ ይሆናል። ለዛም ነው እዚህ መጨረሻ ላይ የተደረገው ከፒራሚዱ በብዛት አንጻር ስለሆነ የፒራሚዱ የሚያሳየን የመጠንን ነው የሚያሳየን። ምን ያህል መጠን ነው ከፍተኛ የሚወሰደው ዝቅተኛ የሚወሰደውን በመጠን ነው ፒራሚዱ የሚያሳይ። በብዛት የሚወሰደውን ያው ከስር ያደርግና ከዛ ያነሰ የሚወሰደውን ደግሞ ወደ ላይ ወስዳቸዋል ማለት ነው። ስለዚህ ግሩፕ ዲ ዋናው ያው በእንጀራ እና ዳቦ መደበኛ ምግብ ስለሆነ ሩዝም ይገኛል እዚህ ውስጥ መደበኛ ምግቡ ስለሆነ በከፍተኛ የሚወሰደው እነዚህ ምግቦች ናቸው ማለት ነው። የመጨረሻው ምድብ ውስጥ ደግሞ ግሩፕ ኢ ውስጥ የሚገኙት እነ ሊፒድ ወይም ፋት የሚባሉት የስብ አይነት እንደነ ቂቤ እና ጣፋጮችም ይገኙበታል። እነዚህ ያው በትንሹ የሚወሰዱ ናቸው። ይሄኛውም የምግብ ዘይት ያው በሊፒድ ውስጥ ነው ብያለው። ምግብ ዘይት በከፍተኛ ከሊፒዶች በከፍተኛ ሊወሰድ የሚችለው ሲሆን እነ ጮማ፣ ቀይ ስጋ ውስጥ ያለው ጮማ እና ቂቤ የመሳሰሉና ጣፋጭ ነገሮች ደግሞ በትንሹ የሚወሰዱ ናቸው። እነዚህ ግሩፕ ኢ ውስጥ ነው የሚገኙት ማለት ነው። እነዚህ ስድስቱም ንጥረ ነገሮች በአምስቱ ምድብ ውስጥ ወይ ግሩፖች ውስጥ በተለያየ መጠን ይገኛሉ። ስለዚህ እያንዳንዱ ግሩፕ ወይም ምድብ ስድስቱንም ንጥረ ነገር በውስጡ ይዛል በተለያየ መጠን። ለዚህም ነው አንድ ሰው ተመጣጣኝ ምግብ መብላት አለበት የሚባለው ከሁሉም ከነዚህ ከአምስቱም ግሩፕ የተወሰነ መመገብ አለበት በየቀኑ። ምክንያቱም እነዚህን ስድስቱንም ንጥረ ነገሮችን በአግባቡ ሁኔታ በሰውነት ውስጥ እንዲገኝ አንድ ሰው እነዚህን አምስቱን ግሩፕ በተወሰነ መጠን በየቀኑ መጠቀም ይኖርበታል ማለት ነው። በተጨማሪም የባዮሎጂ እውቀት በእያንዳንዱ ምግብ ውስጥ ያለውን ንጥረ ነገር ለማወቅ ለመለካት ምን ያህል ንጥረ ነገር እንዳለም ለመለካት አስፈላጊም ነው ማለት ነው።